ሰላም ጤና ይስጥልኝ ተመልካቾች፣ እንዴት ሰንብታችኋል? ዛሬ ደግሞ ይዤላችሁ የቀረብኩት በጣም ቆንጆ ለስላሳ የቀረፋ ዳቦ እንዴት አድርጌ እንደማዘጋጅ አሳያችኋለሁ። በመጀመሪያ ሊጡን ለማብካት እርሾ አሟምተን እናዘጋጃለን። ከሚራ ወይም የደረቅ እርሾ አሟምተነው ትንሽ ሞቅ ባለ ውሃ ኩፍ እንዲል እንተዋለን። አንድ 10-15 ደቂቃ ይፈጅባቸዋል። ይሄ ኩፍ ካለ በኋላ በመቀጠል ዱቄታችንን አዘጋጅተናል። ለዚህ ያዘጋጀሁት ዱቄት አንድ ግማሽ ኪሎ ዱቄት አዘጋጅቻለሁ። የፍርኖ ዱቄት እላው ላይ የዱቄት ወተት ጨምርበታለሁ፣ እንዲሁም ስኳር ጨምርበታለሁ። እንደ ፍላጎታችሁ ነው። ስኳር አነስ አድርጋችሁ በርከት አድርጋችሁ መጨመር ትችላላችሁ። እንዲሁም ጨው ጨምርበትና አንድ ላይ እንቀላቀላለን። በመቀጠል ቅድም በጥብጭ ያዘጋጀሁትን እርሾ እዚህ ላይ ጨምርበታለሁ። እንዲሁም ደግሞ አንድ እንቁላል መትቼ ጨምርበታለሁ። እንዲሁም ደግሞ በመቀጠል አንድ 60 ግራም አካባቢ የቀለጠ ቂቤ፣ የገበታ ቂቤ ነው፣ እሱን ጨምርበታለሁ። ውሃ ከመጨመራችን በፊት በመጀመሪያ ይህንን በደንብ አድርገን እንቀላቅለዋለን እና በሰብሰውና በመቀጠል ውሃ እንዳስፈላጊነቱ ያልቀዘቀዘ ውሃ፣ ትንሽ ሞቅ ያለ ውሃ ቢሆን ቶሎ እንዲቦካም ማለት ነው። እየጨመርንበት ለስለስ አድርገን ነው የምናቦካው። ይህን ይመስላል እንግዲህ ውሃ ጠብ እያደረግን እንዳስፈላጊነቱ ማለት ነው። እንደሚበቃው አድርገን ውሃችንን ጨምረን ሊጡን እናቦከዋለን። ይህን ይመስላል። ሊጡ ከተቦካ በኋላ ለስለስ ያለ ነው እንዳያችሁት፣ የሚያጣብቃል። ትንሽ እንዳሻችሁት ያው ማጣበቁን ይተዋል፣ ግን ለስለስ ተደርጎ መቦካት አለበት። ለስላሳ የሆነ የቀረፋ ዳቦ ለማዘጋጀት ማለት ነው። ይህን ይመስላል። በመቀጠል ሸፍነ ነው እንዲቦካ፣ ያው እንደ ቤታችሁ ሙቀት ሁኔታ ነው። 1 ሰዓት 2 ሰዓትም ሊፈጅ ይችላል። በእንደዚያ መልኩ አድርገን አቦተነዋል። ከቦካ በኋላ እንደምታዩት ይህን ይመስላል። ይህንን አሁን በመቀጥታ ያው ቅርጽ እናስይዘዋለን ማለት ነው። ቅርጽ ማስያዝን ብቻ ሳይሆን የሚያስፈልጉትን ነገሮች አዘጋጅተን ጠፍጥፈን እናዘጋጀዋለን። እንደምታዩት ብራውን ስኳር አለኝ። እላው ላይ ቀረፋ ጨምራለሁ። ቀረፋ በርከት አድርጋችሁ መጨመር ትችላላችሁ፣ ከወደዳችሁ ማለት ነው። እኔ ብዙ አልወድም በጣም ሲበዛ ማለት ነው። ስለዚህ ግማሽ ማንኪያ አካባቢ ነው ያደረኩት። አንድ ማንኪያ ወይም ከዛም በላይ ማድረግ ይቻላል። ስኳሩ ላይ እንደዚህ በመጨመር ማለት ነው። ብራውን ሹገር ከሌላችሁ ነጭው ስኳር እላው ላይ ዲፕሲ ሮማን ወይም የሮማን ሞላሰስ በመጨመር ብራውን ሹገር ማዘጋጀት ትችላላችሁ። እላው ላይ ቀረፋ እናደርጋለን። በእንደዚህ መልኩ አድርገን በደንብ አድርገን እንቀለቀለዋለን። እንዲሁም ቂቤ እዚህ ላይ ማድረግ ይችላል። እኔ አላደረግኩበትም፣ ግን ቂቤ ማድረግ ትችላላችሁ። በኋላ ላይ ያው የተለያየ እንዲሆን ማለት ነው። እኔ ማዘጋጀው ያው ቂቤ ለዚህ አያስፈልገኝም። ከወደዳችሁ ቂቤ ማድረግ ትችላላችሁ ማለት ነው። እዚህ ላይ ስኳሩንና ቀረፋውን ብቻ በደንብ አድርጌ በመቀላቀል አዘጋጀዋለሁ። እሺ፣ በመቀጠል ያው ሊጡን እንዳምጠዋለን ማለት ነው። ሳሳና ዘርጋ አድርገን ማለት ነው። በስሱ ዱቄት ሳታበዙ እንዳያጣብቅባችሁ ብቻ ነው። እና ጠፍጣፋ ነገር ላይ የኪችናችሁ የምትፈጥሩበት የምትጠቀሙበት ማለት ነው፣ እሱ ላይ በደንብ አድርገን ዘርጋ አድርገን ሊጡ እንዳምጠዋለን። ቅርጹ በአራት ማዕዘን ወይም በክብ አድርጋችሁ ብዳምጡት ምን ችግር የለውም። ያው ጠቅልለ ነው ስለምንቆራርጠው ማለት ነው። ይህን ይመስላል። ዘርግቼዋለሁ እንዳያችሁት። ብዙም ቀጭን ብዙም ወፍራም አይደለም። እላው ላይ ቅድም ያዘጋጀሁትን የቀረፋውን እና የስኳሩን ድብልቅ ማለት ነው እላው ላይ በስሱ እንሰንስበታለሁ። በብሩሽ ቅቤ ማድረግ ትችላላችሁ እዚህ ላይ ከወደዳችሁ ማለት ነው። እኔ ቅድም እንደገለጽኩላችሁ ቅቤ አያስፈልገኝም። ለዚህ በምታዩት መልኩ አድርጌ
ሱካሩን በደንብ አድርጌ በሱ እነሰንስበታለሁ ማለት ነው። በእንደዚህ አይነት መልኩ አድርገን ካዘጋጀን በኋላ እንዳያችሁት በእንደዚህ አድርገን መጠቅለል ይሆናል ማለት ነው። ቆንጆ አድርገን እንጠቀልለዋለን። ከዛ ይቆራረጣል። በምፈልጉበት መጠን መቆራረጥ ይቻላል። ያው እንዳዘጋጃችሁት ፓትራ ወይም ሲኒያ ለሱ በሚመቸው መልኩ አድርገን ቆራርጠን እናዘጋጀዋለን። ሲኒያችሁ ላይ ወይም ዘይት ወይ ቂቤ መቀባት መርሳት የለባችሁም። ያው እኔ መጨረሻ ላይ ሁሉም የተጠባበቀ የተያያዘ እንዲሆን ጎን ለጎን በጣም አቀራርቤ ነው የማደርገው። ትንሽ ራቅ ራቅ በማድረግ በጣምም እንዳይጣበቅ አድርጋችሁ ያው የተለያየ እንዲሆን አድርጋችሁ ማዘጋጀት ይቻላል። በእንደዚህ መልኩ አድርጌ እንግዲህ ፍሮን ለማስገባት አዘጋጀዋለሁ። ፍሮናችን ቀድመን እናበራለን፣ እናሞቀዋለን። ይህንን በእንደዚህ መልኩ አድርገን አዘጋጅተን ወዲያው ፍሮን ውስጥ አታስገቡት። ተመልሶ ሊጡ ብድግ እንዲል ወይም ደግሞ ተመልሶ እንዲቦካ እንተዋለን ማለት ነው። አንድ 15-20 ደቂቃ የሚሆን ሸንሸፍነውና ወዲያው ኩፍ እንዳለ ኦቭናችሁን አሞቃችሁ ታዘጋጃላችሁ። ኦቭኑ ከሞቀ በኋላ ኦቭናችሁ ውስጥ አስገብተን 30 ደቂቃ ነው ያበሰልኩት። ያው እንደም በጣም ትልልቅ ከሆነ ምናልባት 35 ደቂቃ፣ ትንንሽ ደግሞ አድርጋችሁ ካዘጋጃችሁት 25 ደቂቃ በቂው ሊሆን ይችላል። እንደ መጠኑ ነው የሚሆነው ማለት ነው። ስለዚህ 30 ደቂቃ አብስዬው አውጥቼዋለሁ። ይሄን ይመስላል እንደምታዩት ማለት ነው። በጣም ለስላሳው ቆንጆ የቀረፋ ዳቦ ነው። ወዲያው በትኩሱ ኒስተላ ወይም ደግሞ ኮንደሊስ ሚልክ ቤት ውስጥ ያዘጋጀሁት ነው። የወተትና የስኳር ድብልቅ ነው ኮንደሊስ ሚልክ። እሱን አድርግበታለሁ ወዲያው በትኩሱ ማለት ነው። እስከሚቀዘቅዝ ቆንጆ አርጎ ይመጣዋል። በጣም ምርጥ ነው ማለት ነው። ይህን ይመስላል በመጨረሻ። በጣም ለስላሳ የሆነ የቀረፋ ዳቦ ማዘጋጀት ትችላላችሁ። እሺ በመጨረሻ ይህን ይመስላል የቀረፋ ዳቦ ያዘጋጀ ነው። በጣም ምርጥ ነው። ቅድም እንደነገርኳችሁ የበለጠ የተያዘ ነው። ብዙም ቀረፋውን ስለማልወድ ብዙ አላረግበትም። ትንሽ የለሽታ ያክል ነው። በርከት አድርጎ መጨመር ይቻላል። እንዲሁም ቂቤ ደግሞ በጣም ፍልቅቅ እንዲል ከተፈለገ የተለያየ እንዲሆን ከተፈለገ ቂቤ ማድረግ ይቻላል ከስኳሩና ከቀረፋው ጋራ። ለእኔ በእንደዚህ መልኩ ተመችቶኛል። እናንተም ሰርታችሁ ሞክሩት። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።